በቀድሚያም ርዕሶቹን እንሆ የኢትዮጵያ መከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደሉን ሌሎች 70 ማቁሰሉን አስታወቀ። መከላከያ ሚኒስቴር በፌስቡክ ገጹ ጁንታና ቅጥረኛ ያላቸው ታጣቂዎች ከሱዳን ወደ ኢትዮጵያ የገቡ ነበሩ ብሏል። የአውሮፓ ህብረት ወደፊት ከመመሰረተው ከአፍጋኒስታን መንግስት ጋር የእስራኤልን ትብብር እንደሚመሰረት አስታወቀ። ዕውቅና ግን አይሰጥም። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ከታሊባን መንግስት ጋር የሚተባበሩት ታሊባን 5 ቅድመ ሁኔታዎችን ካሟላ ብቻ ነው። አንጋፋው ኢትዮጵያዊ ድምጻዊ አለማየሁ ሸቴ ሞተ። 80 አመቱ ነበረ። ኢትዮጵያዊው ኤልቪስ ፕሮስሊ የሚል ቅጽል የነበረው አለማየሁ የሙዚቃውን ዓለም ከግማሽ ምዕተ ዓመት በላይ ሰርቶበታል ኖሮበታል። ዜናው በዝርዝር ምዕራብ ኢትዮጵያ የሰፈረው የመከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደል ከ70 በላይ ማቁሰሉን አስታወቀ። ኢትዮጵያ መከላከያ ሚኒስቴር የመተከል ዞን የተቀናጀ ግብረ ኃይልን ጠቅሶ በፌስቡክ ገጹ እንደዘገበው የጁንታው ቅጥረኛ ያላቸው ኃይላት የግድቡን ግንባታ ለማሰናከል ከሱዳን በአልመሃል በኩል ወደ ኢትዮጵያ የገቡ ነበሩ። በዘገባው መሰረት ታጣቂዎቹ በአካባቢው የተለያየ ጸረ ሰውና ጸረ ተሽከርካሪ ፈንጆችን ለመቅበር አሳቻ ጊዜ ተጠብቀው ጥቃት ለማድረስ ቢሞክሩም ሙከራቸው በመከላከያ ሰራዊት ከሽፎባቸዋል። መከላከያ ሚኒስቴር በፌስቡክ ገጹ ያሰራጨው ዘገባ ግጭቱ የተደረገበትን ዕለትና አካባቢ አልጠቀሰም። ጦሩ ብዛትና አይነቱ ያልተጠቀሰ የጦር መሳሪያዎች መማረኩንም ዘግቧል። ዘገባው በሌላ ምንጭ አልተረጋገጠም። ህዝባዊ ወያኔ ሐርነት ትግራይ ህወሓት በሚቆጣጠራቸው የአማራ ከተሞችና አካባቢዎች ለሚኖረው ህዝብ ዓለም አቀፉ ማህበረሰብ አስቸኳይ እርዳታ እንዲሰጥ የተለያዩ አካባቢዎች ነዋሪዎች ጠየቁ። በዋግ ህምራ ብሔረሰብ አስተዳደር በሰሜን ወሎና በሰሜን ጎንደር አንዳንድ አካባቢዎች የሚኖሩና የተፈናቀሉን ሰዎች እንደሚሉት አስቸኳይ እርዳታ ካላገኙ በረሃብ መሰቃየታቸው አይቀርም። የባህር ዳር ወኪላችን ዓለም ነው መኮንን ያነጋገራቸው ነዋሪዎችና ተፈናቃዮች እንዳሉት በተለይ ከጦርነቱ በፊት ምግብ ለስራ ወይም ሴፍቲ ኔት በተባለው መርሃ ግብር ለሚደጎመው ህዝብ ችግሩ እጅግ የከፋ ነው። በአማራ ክልል ከ700,000 የሚበልጥ ህዝብ በምግብ ለስራ ይደጎም ነበር። ውጊያ ከሚደረግባቸውና ህወሓት ከሚቆጣጠራቸው አካባቢዎች ሸሽተው በክልሉ የተለያዩ ከተሞች በየመጠለያ ጣቢያው የሰፈሩም ሆኑ በየዘመድ አዝማዱ የተጠጉ ተፈናቃዮችም ህይወታቸውን ለማቆያ የሚረዳ ምግብና ህክምና እንደማያገኙ በተደጋጋሚ አስታውቀዋል። የሊቢያ ተቀናቃኝ ኃይላት ትሪፖሊ ውስጥ የሚገኙ የመንግስት መስሪያ ቤቶችንና ተቋማትን ለመቆጣጠር ርዕሰ ከተማይቱን በከባድ ተኩስ ሲያናውጡ አደሩ። የከተማይቱ ነዋሪዎች እንዳሉት ሳልህ አዲን በተባለው ሰፈር ከሌሊቱ 8 ሰዓት ግድም የተጀመረው ተኩስ እስከዛሬ ማርፈጃው ድረስ ቀጥሎ ነበር። ብርጌድ 444 እና የሊቢያ አረጋጊ ኃይል የተባሉት 2 ተቀናቃኝ ኃይላት የርዕሰ ከተማይቱን ስልታዊ ስፍራዎች ለመቆጣጠር በየጊዜው ይዋጋሉ። በሌሊቱ ውጊያ የተገደለና የቆሰለ ሰው ስለመኖር አለመኖሩ ግን የተባለ ነገር የለም። ይሁንና ትሪፖሊ ከባድ መሳሪያዎችን የጨመረ የተኩስ ልውውጥ ሲስተናገድባት ከአንድ ዓመት ወዲህ የትናንቱ ወይም የዛሬ ጠዋቱ የመጀመሪያው ነው። ባለፈው ሐምሌ ትሪፖሊ አጠገብ በምትገኘው ዛውያ ከተማ ውስጥ ተመሳሳይ ውጊያ ተደርጎ ነበር። ውጊያው የተለያዩ የሊቢያ ተፋላሚ ኃይላት ያደረጉትን ስምምነት ጨርሶ እንዳያፈርሰው አስግቷል። ይህ ዶቼ ቬለ ነው። የአውሮፓ ህብረት ከወደፊቱ የአፍጋኒስታን መንግስት ጋር ተባብሮ ለመስራት መዘጋጀቱን የህብረቱ ውጭ ጉዳይ ሚኒስትሮች አስታወቁ። ዛሬ ክራይን ስሎቬኒያ የተሰበሰቡት የ27ቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ህብረቱ ለታሊባን ወይም ታሊባን ለሚመሰረተው መንግስት ዕውቅና አይሰጥም። ይሁንና ወደፊት የሚመሰረተው መንግስት ሰብአዊ መብትንና የህግ የበላይነትን ማክበርን ጨምሮ 5 ነጥቦችን እስካሟላ ድረስ ህብረቱም ለመንግስቱ ዕውቅና ባይሰጥም አብሮ ግን ይሰራል። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሪል እንዳሉት ህብረታቸው የአፍጋኒስታንን ጉዳይ እርግፍ አርጎ መተው አይችልም።
What is clear is the future of Afghanistan remains a key issue for us. በግልጽ መታወቅ ያለበት የአፍጋኒስታን የወደፊት ሁኔታ ለኛ ቁልፍ ጉዳይ ነው። እኛን ይነካል፣ አካባቢውንና ዓለም አቀፍ መረጋጋትንም ይነካል። በአውሮፓ ጸጥታ ላይም ቀጥተኛ ተጽዕኖ አለው። ከዚህም በተጨማሪ የአፍጋኒስታንን ህዝብ መርዳታችንን መቀጠል እንዳለብን ሚኒስትሮቹ በጥብቅ አሳስበዋል። ህዝቡን ለመርዳት ከአዲሱ መንግስት ጋር ተባብረን መስራት አለብን። ይህ ማለት ግን ለመንግስቱ እውቅና መስጠት ማለት አይደለም። የሚኖርን የሥራ ግንኙነት ነው። In Afghanistan, which doesn't mean recognition. It's an operational engagement. የ27ቱ አባል ሀገራት ሚኒስትሮች በዛሬ ስብሰባቸው የዘረዘሯቸው ነጥቦች ታሊባን መራሹ መንግስት ካላከበረ የሚወስዱት እርምጃ ስለመኖር አለመኖሩ ያሉት ነገር የለም። በተያዘ ዜና የቀድሞው የአፍጋኒስታን ደፈጣ ተዋጊ ቡድን ታሊባን ከሁለት ሳምንት በፊት ርዕሰ ከተማ ካቡልን ከተቆጣጠረ ወዲህ የአውሮፓ ህብረት ለአፍጋኒስታን መንግስት ይሰጥ የነበረውን የልማት እርዳታ ሙሉ በሙሉ አቋርጧል። ይሁንና ህብረቱ እንደ ጎርጎሪያኑ አቆጣጠር እስከ 2014 ድረስ ለአፍጋኒስታን ሊሰጥ ያቀደውን 1.2 ቢሊዮን ዩሮ እንደሚሰጥ አስታውቋል። እንደ አውሮፓ ህብረት ሁሉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትም ኮደፍቱ የአፍጋኒስታን መንግስት ጋር ስለሚኖራቸው ግንኙነት በቅርቡ በሚያደርጉት ስብሰባ እንደሚወስኑ የድርጅቱ ዋና ጸሐፊ አስታውቋል። ዋና ጸሐፊ የንስ ሽቶልበርግ ዛሬ እንዳሉት የጦር ተሻራኪው ድርጅታቸው ከታሊባን ጋር የሚኖረው ግንኙነት የሚወሰነው ታሊባን በሚያደርገው ትብብር ነው። አንጋፋው ኢትዮጵያዊ ድምጻዊ አለማየሁ ሸቴ ሞተ። 80 አመቱ ነበር። በ1955 ያኔውን የኢትዮጵያ ፖሊስ ሰራዊት የሙዚቃ ጓድ የተከተቀየጠ ወዲህ ስምዝናው የናኘው አለማየሁ ከግማሽ ምዕተ ዓመት በላይ ከሙዚቃው ዓለም አልተለየም ነበር። ያለባበስ አካሄድ ቄንጡም ያደናነስ ስልትና የድምጽ ቅላጼው አንዳንዴ አሜሪካዊውን ጄምስ ብራውንን ብዙ ጊዜ ግን ኤልቪስ ፕሮስሊን ይመስል ኢትዮጵያዊው ፕሮስሊ የሚል ቅጽልም አሰጥቶትም ነበር። የሙዚቃ ባለሙያ ዳዊት ይፍሩ እንደሚለው አለማየሁ ድምጻዊ ብቻ አይደለም፣ ሁለገብ የኪነ ጥበብ ሰው ጭምር እንጂ። አለማየሁ ሸቴ ሁለገብ አርቲስት ነው ነው የምለው። ድምጻዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። ስታይሉ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ ሸቴ ከነበሩን አንጋፋ ድምጻዮች አንደኛው ነው ማለት ነው። ብቻ እንደ ሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው። አለማየሁ ህዝባዊ ብሶትን፣ የወላጅ ክብር ፍቅርን፣ የህትና ወንድማማች መደጋገፍን፣ የመማር ጥቅምን፣ የሀገር ውዴታን የሚያንጸባርቁ ጭቆናን የሚቃወሙ አልፎ ተርፎ የደቡብ አፍሪቃ የዘር መድሎ ስርዓትን የሚያወግዙ የነጻነት ታጋዮችን የሚያበረታቱ በርካታ ሙዚቃዎችን ታዚሟል። ከአማርኛ ሌላ በእንግሊዘኛና በአረብኛ ወይም የሱዳንኛ ቅላጼ ያለው ዜማም ነበረው። ትናንት እኩለ ሌሊት አረፈ። ሳይሽ ካሳባላለሁ ያሳደገኝ ስነ ያስተማረኝ ባለቤቱ ነኝ። የልብ ችግር ሲያዘው ከዛሬ 3-4 አመት በፊት ነው። ያው እየታከመ ልጆች በጣሊያን እየታከመ ነው። አሁን የትንፋሽ የማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረድት አልተቻለም፣ አረፈ። በአለማየሁ ሞት ፕሬዚደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለስልጣናት የሙያ አጋሮቹና አድናቂዎቹ ሐዘናቸውን እየገለጹ ነው። የአዲስ አበባ ወኪላችን ስዩም ጌቱ በጊዜያዊነት የተያዘውን መርሃ ግብር ጠቅሶ እንደዘገበው አለማየሁ የፊታችን እሁድ አዲስ አበባ ውስጥ በቅድስት ሥላሴ ካቴድራል ቤተ ክርስቲያን ይቀበራል ተብሏል። ይህ ዶች ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መከላከያ ጦር የህዳሴውን ግድብ ግንባታ ለማደናቀፍ የሞከሩ ያላቸውን 50 ታጣቂዎች መግደሉን፣ ሌሎች 70 ማቁሰሉን አስታወቀ። መከላከያ ሚኒስቴር በፌስቡክ ገጹ ጁንታና ቅጥረኛ ያላቸው ታጣቂዎች ከሱዳን ወደ ኢትዮጵያ የገቡ ነበሩ ብሏል። የአውሮፓ ህብረት ወደፊት ከሚመሰረተው ከአፍጋኒስታን መንግስት ጋር የሥራ ያለውን ትብብር እንደሚመሰረት አስታወቀ። እውቅና ግን አይሰጥም። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች እንዳሉት ከታሊባን መንግስት ጋር የሚተባበሩት ታሊባን 5 ቅድመ ሁኔታዎችን ካሟላ ብቻ ነው።
አንጋፋው ኢትዮጵያዊ ድምጻዊ አለማየሁ ሸቴ ሞተ 80 አመቱ ነበር ኢትዮጵያዊው ኤልቪስ ፕሮስሊ የሚል ቅጽል የነበረው አለማየሁ የሙዚቃውን ዓለም ከግማሽ ምዕተ ዓመት በላይ ሰርቶበታል የዜናው መልእክት እስካሁን ነበር አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ በዓለም ዜና እንደተጠቀሰው በአማራ ክልል ህወሓት በተቆጣጠራቸው የምግብ ለስራ ተጠቃሚ አካባቢዎች ዓለም አቀፉ ማህበረሰብ ፈጥኖ እርዳታ ለሚያደርስ ካልሆነ ከፍተኛ የረሃብ አደጋና ተያያዥ ችግሮች ሊከሰቱ እንደሚችሉ በአካባቢዎች የሚገኙ ነዋሪዎችና ተፈናቃዮች አመለከቱ። በክልሉ ከ700,000 በላይ በምግብ ለስራ የሚተዳደሩ ወገኖች መኖራቸው ተገልጿል። በተለይም በዋግህምራ ብሔረሰብ አስተዳደር በሰሜን ወሎና ሰሜን ጎንደር አንዳንድ አካባቢዎች አብዛኛው ኖሪ ህይወቱን በምግብ ለስራ የሚመራ መሆኑን ከባህር ዳር ዓለም ነው መኮንን የላከው ዜና ያመለክታል። በዋግምራ ብሔረሰብ አስተዳደር የአስከተማ ኖሪ ለዶች ቬሌ እንደተናገሩት በከተማዋ የህክምና የትራንስፖርትና የገበያ አገልግሎት ባለመኖሩ ህብረተሰቡ ለከፋ ችግር ተጋልጧል። ምን ትራንስፖርት የለም ህክምና የለም ምንም የለም ንግድ የሚገባ ነገር የለም እህል የነጋዴ ላይ ገባም ምንም ሁሉም አቁመናል ምንም ነገር የለም ለማሁን በፍራት ወደ ላሊበላ መጓዝ ነው ያለው ሰቆጣ መጓዝ ነው ያለው መኪና ከሰቆጣ ወደኛም ከላሊበላ ወደኛም አይመጣም። አንድ ከሰቆጣ ተፈናቅለው በሌላ አካባቢ የሚኖሩ የብሔረሰብ አስተዳደሩ ኗሪም ህዋት በፈጠረው ችግር የብሔረሰብ አስተዳደሩ ኗሪዎች ለከፋ ኢኮኖሚያዊና ማህበራዊ ቀውስ ተዳርገዋል ብለዋል። እጅግ በጣም መከራ ውስጥ ነው ያለው ህዝቡ ህፃናቶች እናቶች ወጣቶች ነፍሰ ጡሮች እየተንገላቱ በበረሃ ለበርካታ ቀናት በግር እየተጓዙ እንደምንም አጎራባች ከሆነ ዳና ወረዳ ቀውዝባና ጭላ ያለምንም መጠለያ በረሃ ላይ ነው ለቀናቶች የነበሩት የሚበላ የለም የስኳር በሽተኞች ደም ግፊት በሽተኞች ኤችአይቪ በሽተኞች በሙሉ እየተንገላቱ ነው ያሉት እናቶች ቤት ውስጥ መውለድ ጀምሯል ሆስፒታሉ ተዘርፏል። የዋግምራ ብሔረሰብ አስተዳደር የአደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ጽህፈት ቤት ኃላፊ አቶ መልካሙ ደስታ በብሔረሰብ አስተዳደሩ በርካታ ተረጂ ቢኖርም ብዙ ትኩረት አልተሰጠውም ይላሉ። 51000 በላይ የሴፍቲኔት ተጠቃሚ አለ። ባለፈው አመት ደግሞ በ2012 13 የምህርምር ከ140000 በላይ ኢመርጀንሲ ተረጂ ነበረ። ምናልባትም አንደኛና ሁለተኛ ዙር ስርጭት እንደተጀመረ በሴኩሪቲ ኢሹ የቆመበት ሁኔታ ነው ያለው። ያ ብቻ ሳይሆን አጠቃላይ ቀጣይ በርካታ ወረዳዎች የእንቅስቃሴ ጋር ተያይዞ ደጋጋሚ ተወራሽነት ፈጥሮ አደጋ የሚፈራረቅበት ብሔረሰብ አስተዳደር ችግር አመቱ ሙሉ እንደው መቼም ትግራይ ላይ ነው የሚገነነው እንጂ ጦርነት የፈጠቀማሽ ሆኖ የከረመው ብሔረሰብ አስተዳደር። ኃላፊው እንደሚሉት ከወቅታዊው ጦርነት ጋር በተያያዘ ከ37000 በላይ ተፈናቃዮች ይገኛሉ። ከ37000 በላይ ተፈናቀለ ወገናል ቆዝባጭላ እና አምድወርቅ ላይ ባለው መስመር ምንም እንኳን መጠለያ የሌለ በመሆኑ ማኔጅ ለማድረግ እጅግ በጣም የተቸገርንበት ሁኔታ ነው ያለው። መጠለያ ቢኖር ጥሩ አንድ በወበር አድርገ ለያቁጥን ሰጠ ምን ምልክትን ታደርግበት አንስን በዛም ግን አሁን የኛ የክልል አደጋ መከላከልና ምግብ ዋስትና ተፈናቃይ ወገኖች ከዞ ባልደረሻ አካላት ጋር በመሆን ድጋፍ እያደረገ ያለበት ሁኔታ ነው ያለው። በቂ ነው ወይስ ምን በቂ አይደለም አሁን የተጠቀስኳቸው እንደው በመስመር ላይ ያለው ወደ በረሃ ወደ ዋሻ አድሬስ ማድረግ በማንችልበት መንገድ የተፈናቀለው ሰው ቁጥር ግን ቅድም ከሰጠው ከተፈናቃይ ቁጥር በላይ ከተፈናቃዮች መካከል አንዱ እንዳሉት ለከፍተኛ የረሃብ አደጋ የተጋለጠውን ህዝብ ለመታደግ ዓለም አቀፍ ረጂ አካላት በጦርነት ቀጠና ለሚገኘው ህብረተሰብ እንዲደርሱለት ተማጥነዋል። ዓለም አቀፉ ማህበረሰብ ነገ ዛሬ ሳይል የተለመደ የበጎ አድራጎት ስራውን መስራት አለበት። ቶሎ ባፋጣኝ መድኃኒት ምግብ መድረስ አለበት። በጣም በርካታ ህፃናቶች አዛውንቶች ናቸው ሰው እየሞተ ነው። በቃ ባጭሩ ደሃናም ቀውዝባም ጭላም በከፍተኛ ሁኔታ ዛሬ የስኳር መድኃኒታቸውን ጨርሰው ከሰቆጣ ተጉዘው ቀውዝባ የገቡ ሰዎች ደውለውልኛል። ያን የስኳር መድኃኒት እነዛ ሰዎች ተበራ ኃይሉ መታሰባ ስታላውጡ ውስጥውታል። ስንት ሰው እየሞተ ነው ማን ይሞት አናውቅም ሰቆጣ ላይ። ስለዚህ ቶሎ መድረስ አለበት። የብሔረሰብ አስተዳደሩ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ጽህፈት ቤት ኃላፊም ለዓለም አቀፉ ማህበረሰብ ተመሳሳይ መልእክት አስተላልፈዋል። አሁን ባለበት ሁኔታ በመንግስት ዳይሬክት ባለመሰራት ስለምንቸገር ዓለም አቀፍ ተቋማት በተለይ የዓለም ምግብ ፕሮግራም እንደገነስካል የሌሎች አካላት በተገቢ መንገድ አድሬስ ማድረግ ይጠበቅባቸዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽነር ዘላለም ልጃለም ሰሞኑን በሰጡት መግለጫ በጦርነት ቀጠና በሚገኙ የሰሜን ጎንደር፣ ሰሜን ወሎና ዋግምራ ብሔረሰብ አካባቢዎች 700,000 ያህል በምግብ ለስራ የሚደገፍ ህብረተሰብ ስለሚኖር ዓለም አቀፍ የረጅ ድርጅቶችና ለጋሽ ሀገራት እንዲያግዙ ጠይቀዋል።
يشكرون سفينة النت يشكرون مسبسب النت من قصد ليدرس يمايش البثنا باريكم نتاريه يهلن مون ترارتو يلا ما كف رجي درجتوش يوين ايجنسي ووش انترناشنال انجو ووش ميادر قد تقاف يشكرون يهل مون اللبت بلن الناس بلننا بزياء قدامي يلا ما كف ما عبرسو ديهم دوغمو يوين ايجنسي ووشنا يلا ما كف من قصد يهلون درجتوش تقاف لشكرون يمتن اندون ماساسب فلقال በአማራ ክልል በአጠቃላይ ከ1 ሚሊዮን 300 ሺህ በላይ የዕለት ምግብ እርዳታ የሚፈልጉ ወገኖች ይገኛሉ። ዓለም ነው መኮንን ለዶች ቤሌ ራዲዮ ባህር ዳር። በኢትዮጵያ ብሔርን መሰረት ያደረጉ የመገናኛ ብዙሃን አውታሮች በአይነትና በመጠን እየተበራከቱ መምጣታቸው ዘርፉ በተስፋም በስጋትም የተሞላ እንዲሆን ያደረገው መሆኑ ተገለጸ። ብሔርና የኢትዮጵያ መገናኛ ብዙሃን በሚል ርዕስ ላይ ያተኮረ የውይይት መድረክ በሐዋሳ ከተማ ከሰሞኑ ተካሂዷል። በውይይት መድረኩ ላይ ብሔርን መሰረት ባደረጉ የመገናኛ ብዙሃን አውታሮች ላይ የተካሄደ ጥናት ቀርቦ ውይይት ተደርጎበታል። ከሐዋሳ ሽዋንግዛው ወጋየው ዝርዝሩ ልኮልናል። ብሔርና የኢትዮጵያ መገናኛ ብዙሃን በሚል ርዕስ ሐዋሳ ላይ በተዘጋጀው የምክክር መድረክ ላይ በቀጥታና በተዘዋዋሪ ከሚዲያ ስራዎች ጋር ግንኙነት ያላቸው የመገናኛ ብዙሃን ባለሙያዎች፣ የጋዜጠኝነት መምህራንና የሚዲያ ተቋማት የሥራ ኃላፊዎች ተሳትፈውበታል። በውይይት መድረኩ ላይ በኢትዮጵያ ከቅርብ ጊዜ ወዲህ ብሔርን መሰረት አድርገው በተቋቋሙ የመገናኛ ብዙሃን አውታሮች ላይ ያጠነጠነ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ነትና የኮሙኒኬሽን ኮሌጅ መምህሩ ረዳት ፕሮፌሰር ዶክተር ሙላት አለማየውና NLA በተባለ የኑሬ ኮሌጅ የጋዜጠኝነት መምህር በሆኑት ዶክተር ታርዬ ሻድል የቀረበው ጥናት በኢትዮጵያ ከሚገኙ የመገናኛ ብዙሃን አውታሮች መካከል አብዛኞቹ ብሔርን መሰረት አድርገው የተመሰረቱ መሆናቸውን ጠቅሷል። በጥናቱ ውጤት መሰረትም የሚዲያ ተቋማቱ የሙያ ስነ ምግባር ከመጠይቀው መሪ ይልቅ በብሔርተኝነት ጉዳዮች ላይ የበለጠ ትኩረት እንደሚሰጡ ለመረዳት መቻሉ ነው የአዲስ አበባ ዩኒቨርሲቲው የጋዜጠኝነትና የኮሙኒኬሽን መምህር ዶክተር ሙላት የገለጹት። ጥናቱ ምንን አግኝቶልናል ብለን ስንል አንደኛ የኢትዮጵያ ሚዲያ በግልጽ ብሔርተኝነት ላይ ትኩረት አድርገው የሚሰሩ መሆኑ አብዛኞቹ ማለት ነው ከሌላው ሙያው ከመጠይቀው ስነ ምግባር በዘለለ የብሔራቸውን ፍላጎት የሚያንጸባርቁ የብሔራቸውን ጉዳት አጉልተው የሚያሳዩ የሙያው ስነ ምግባር የሚጠይቀውን ከማክበር ይልቅ የብሔርና የፖለቲካ ቁርጠኝነት ላይ ትኩረት አድርገው እንደሚሰሩ አይተናል ማለት ነው። በውይይት መድረኩ ላይ የተሳተፉት የዲላ ዩኒቨርሲቲ የጋዜጠኝነት መምህሩ ሄኖክ ንጉሴ በበኩላቸው ብሔርተኝነትም ሆነ ብሔርን መሰረት ያደረጉ የመገናኛ ብዙሃንን ማየት በራሱ ችግር የለውም ይላሉ። ከዛ ይልቅ የሚዲያ ተቋማቱ ብሔርነክ ጉዳዮችን በምን መልኩ ይዘግቡታል የሚለውን ማየት የተሻለ ይሆናል ይላሉ አቶ ሄኖክ። ብሔርተኝነት ከሰዎች ውስጥ ለታጠፉ አትችልም። ማናችንም ብሔር አለን። ማናችንም ያንን ማዳበር ያንን ማስረጽ ያንን ስለዛ ነገር መልካም ነገር መናገር ተገቢም ነው። ጋዜጠኞች ግን በዋናነት የብሔርን ጉዳይ ሲዘግቡ እንዴት መዘገብ አለባቸው የሚለውን ነገር በደንብ መታየት ያለበትና በተለይ በኢትዮጵያ ባለፉት አመታት ጭምር ትልቅ የትኩረትን የሚሻ ጉዳይ ሆኖ አይተናል። ብሔር ተኮር የመገናኛ ብዙሃን ላይ የሚታየው ስጋት በዘገባዎቻቸው እናገለግሏለን ለሚሉት ማህበረሰብ ሊያዳሉ ይችላሉ የሚል እሳቤ መኖሩን የሚናገሩት ሌላው የውይይቱ ተሳታፊና የጋዜጠኝነትና የኮሙኒኬሽን ባለሙያው አቶ ዘመድኩን ተክሌ ከዚህ የመውጫው መፍቴ ባለሙያው ለውነት መቆምና የሙያ ስነ ምግባርን ማክበር ነው ብለዋል። የኔ ለሚሉት ወገን በተለየ ሁኔታ የኔ ብሔር የኔ ባህል የኔ ቋንቋ ለሚሉት በተለየ ሁኔታ መቆም እንደሌለባቸው ሁልጊዜ ጋዜጠኛ ለእውነት ነው የሚቆመው። ለእውነት የሚባለው ነገር የጋዜጠኝነት የሚቆምበት አንዱ ምሰሶ ስለሆነ እሱ ላይ መቆም እንዳለባቸው የጋዜጠኝነት መርሆችን ጠብቆ መስራት ከዚህ ችግር እንደሚያድን በውይይት መድረኩ ላይ ብሔር ተኮር የመገናኛ ብዙሃን ሊኖራቸው የሚችለውን አሉታዊ ተጽዕኖ ለመቀነስ ምን መደረግ አለበት ለሚለው ከጥናቱ አቅራቢ አንዱ ዶክተር ሙላቱ ተከታዩን ብለዋል። ዩደሙ ይጥፋ አይደለም እንለው ፕሮፐርሊ ማኔጅድ ይሁን ነው። አሁን ፕሮፐርሊ ማኔጅድ ይሁን ብሎ የሚለው ከየትኛው የመጣው አካል ነው? እንዴት አርገን እንቆጣጣራቸው የሚልም ከህግ አንጻር ሊመጣ ይችላል። በምን አርገን ትሬኒንግ ሰጥና ሳክላቸው አካዳሚክሱ ሊመጣ ይችላል። ስለዚህ የሁሉም ሰው ሪኮመንዴሽን የተለያየ እንደሚሆን እንገምታለን። በአንድም ይሁን በሌላ መልኩ ግን የሚያመጣው ሪኮመንዴሽን ከሚዲያዎች ካሉበት ሁኔታ ካሉበት ኮንቴክስት አንጻር አይቶ የራሳቸውን የመፍትሄ ሐሳብ እንዲያመጡና መንገዳኛው ዞን ወደ ጥሩ አቅጣጫ እንዲያመጡ የማድረግ ምክረ ሐሳብ ለሁሉም ነው የተተው። ሪሰርቸሮቹ ሁለታችንም ምንም አይነት ሪኮመንዴሽን አልሰጠን። ለዶቼ ቬሌ DW ዘገባ ሽዋንግዛው ወጋየው ሐዋሳም።
የፊታችን መስከረም 16 ቀን 2014 ዓ.ም ተመረጠ ጀርመን ሀገር አቀፍ ምርጫ ተካሂዳለች። ምርጫው ከዚህ ቀደም ከተካሄዱት ምርጫዎች በተለየ የብዙዎችን ትኩረት የሳበ ሆኗል። ላለፉት 16 ዓመታት ሀገሪቱም በመርሃይተ መንግስትነት ያስተዳደሩትና በዜጎቻቸው እናታችን በሚል ቁጭምጫ የጀርመንኛውን ሙተር የሚል የእናት ትርጉም ሙቲ እያሉ የሚጠሯቸው አንጌላ ሜርክል የስልጣን ዘመናቸው ማብቂያ ነው። ከአፍሪካው ክፍል የተውጣጡ የዶቼ ቬለ ጋዜጠኞችም ከሰሞኑ ወደ ተለያዩ የጀርመን ከተሞች በመጓዝ የምርጫውን ዝግጅት ይቃኛሉ፣ ይዘግባሉ። ባልደረባዬ ሂሩት መለሰ ከተጓዦቹ አንዷ ናት። ስቱዲዮ ከመግባት ያስቀድሜ ስለ ጉዟቸው አነጋግሬያታለሁ። አመሰግናለሁ ሂሩት። የዶቼ ቬለ የጋዜጠኞች ቡድን ወደ ተለያዩ አካባቢዎች ይጓዛል። እንግዲህ ከሚጓዙት አንዷ አንቺ ነሽና እስቲ ስለ ጉዟችሁ ዝግጅትና አላማው ባጭሩ ግለጭልን። መልካም ሸዋዬ፣ አመሰግናለሁ። እንግዲህ እንደሚታወቀው የፊታችን መስከረም 16 2014 ዓ.ም ተመረጠ በጀርመን አጠቃላይ ምርጫ ይካሄዳል። ከዛ አስቀድሞ ነው እንግዲህ የዶቼ ቬለ የአፍሪካው ክፍል ጋዜጠኞች ቡድን ወደ ተለያዩ የጀርመን ከተሞች የሚጓዘው። ከአማርኛው ክፍል፣ ከፈረንሳይኛ፣ ከእንግሊዘኛ፣ ከፖርቹጊዝ፣ ከሃውሳና ከኪስዋሂሊ የቋንቋ ክፍሎች የተውጣጣን ጋዜጠኞችን ወደዛ ምንሄደው። ምን ቆየውም ለአንድ ሳምንት ነው። ጉብኝታችንን የምንጀምረው በዋና ከተማይቱ በበርሊን ነው። እንግዲህ በርሊን የህዝብ እንደራሴዎች ምክር ቤት መቀመጫ ናት። ከጀርመን ከተሞችም በትልቅነት እንደዚሁም በህዝብ ብዛት የምትታወቅ ከተማ ናት። አቅራቢያዋ ወደሚገኘው ፖትስዳም ወደ ተባለው ከተማ ምንሄዳለን። ሃለ በዛክሰን አንሃልት ፌደራል ክፍለ ሀገር የሚገኝ ከተማ ነው። እዛም እንሄዳለን። በመቀጠል የወደብ ከተማ ወደ ሆነችው ወደ ሃምቡርግ ከተማ ምንሄዳለን። የጉዟችን ማጠቃለያ ይሆናል አሁን የተባለው ከተማ። በእነዚህ ከተሞች ምንሄደው በዚያ የሚካሄዱ ምርጫ ዝግጅቶች ምን ይመስላሉ የሚለውን ለመቃኘት ነው። እንደዚሁም እጩ ተወዳዳሪዎች ስለ ምርጫው የሚሉትን ህብረተሰቡንም አስተያየትን ጠይቃለን። ከዚህ ሌላ አፍሪካውያን ጀርመናውያን እዚህ በብዛት እንዳሉ ይታወቃልና ለነርሱስ ይህ ምርጫ ምን ማለት ነው የሚለውንም እንደዚሁ እነርሱን በማነጋገር እንዘግባለን ማለት ነው። መልካም። እንግዲህ ሰፋ ያለ ዘገባዎች የሚጠበቁበት ጉዞ ይመስለኛል። ያሁኑ ምርጫ ስንመለከተው የጀርመን የመገናኛ ብዙሃን ለየት ያለ ትኩረት የሰጡት ይመስላል። እርግጥ መራሂተ መንግስት አንጌላ ሜርክል የመጨረሻቸው የሚሆንበት ወይም የማይካተቱበት ምርጫ ስለሆነ ሊሆን እንደሚችል ቢገመትም እንደው የብዙዎችን ትኩረት የሳበበት ምክንያት የዘንድሮ የጀርመን ምርጫ ለምንድን ነው? እንግዲህ እንደተጠቀሹ ባሁኑ ምርጫ መራሂተ መንግስት አንጌላ ሜርክል የመጨረሻቸው ነው የሚሆነው። እሳቸው ለ16 አመታት ነው ጀርመንን የመሩት። በርሳቸው ቦታ የሚተካው ማን ይሆናል የሚለው አጓጊ እንደሆነ ነው። ህዝባዊ መሰረት አላቸው የሚባሉት እንግዲህ ዋነኛዎቹ ፓርቲዎች የርሳቸው ፓርቲ የክርስቲያን ዲሞክራት ህብረት፣ እንደገናም ደግሞ ተጣምሮ ከክርስቲያን ዲሞክራት ህብረት ጋራ ሀገሪቱን ሲመራ የቆየው የሶሻል ዲሞክራቶቹ ፓርቲ፣ እንደዚሁም የአረንጓዴዎቹ ፓርቲ እጩዎች ይፋ ተደርገው የምርጫ ክርክሮችንም እያካሄዱ ነው። እንግዲህ ከነዚህ መካከል ማን አሸንፎ የሜርክልን ቦታ ይይዛል የሚለው አሁንም እንዳጓጓ ነው የሚቀጥለው። በሳቸው የስልጣን ዘመን ጀርመን የተለያዩ ችግሮችን አልፋለች። ለምሳሌ በጎርጎሮሳዊ 2008 ዓ.ም ተመረጠ የዓለም የገንዘብ ቀውስ ነበረ። ሜርክል አገራቸውን ጀርመንና የአውሮፓ ህብረትንም በመታደግ ይታወቃሉ። በ2015 ዓ.ም ተመረጠ ወደ አውሮፓ በብዛት ከጎረፈው ስደተኛ 1 ሚሊዮን ያህሉን ድንበራቸውን ከፍተው ያስገቡ መሪ ናቸው። እንደዚሁም ደግሞ በሳቸው ዘመን የጀርመን ኢኮኖሚ ያደገ ነው የሄደው። በዚህም ትልቅ ስም አላቸው። የዓለም ሙቀት መጨመርን ለመከላከል በሚደረገው ዓለም አቀፍ ጥረት ውስጥም ግንባር ቀደም ተሳታፊ ነበሩ ሜርክል። አንቺም እንደምታውቂው የኒውክሌር ኃይል ማመንጫዎችን እየዘጉ በታዳሽ የኃይል ምንጮች እየተኩ ነው። ብዙ ቢቀርም ማለት ነው ብዙ መስራት ይጠበቃል። እነዚህ የእርሳቸውን ስራ ከፍ አድርገው የሚያስነሱ ጉዳዮች ናቸውና እርሳቸውን ተክተው ስልጣኑን የሚይዙት እጩዎች ምን ያህል እርሳቸው የጀመሯቸውን እቅዶች ቀጥለው ይሰራሉ የሚሉና ሌሎችም በርካታ ችግሮች አሉ። ኮሮና ኢኮኖሚውን አዳክሟል እንደሚታወቀው። በመላው ዓለም ብዙ ትኩረት የሚሰጣቸው ጉዳዮች አሉና የምርጫው ውጤት አጓጊ ነው።
ሌላው ምናልባት ይሄ ህዝበኛ ሚሏቸው ፓርቲዎች የነሱ ከፍተኛ ድምጽ ያገኙ መምጣት ትኩረት የሚስብ ነገር አይመስልሽም? ትክክል ነው። እንግዲህ እነዚህ ቀኝ ጽንፈኛ የሚባሉት ወይንም መጤጠልም ይሏቸዋል እንቅስቃሴያቸው ያሰጋል። እንግዲህ እንደምናውቀው ባለፈው ምርጫ የጀርመን ምክር ቤት ውስጥ መቀመጫ ለማግኘት ይችላል። በአሁኑ ምርጫ እንደዚሁ ምን አይነት ውጤት ሊመጣ እንደሚችል አይታወቅም። ነገር ግን የነርሱ ወደ ምክር ቤት በብዛት መግባት የሚያሰጋ ጉዳይ ነው። እንደዚሁ በመርጫው ከሚያነጋግሩ ምርጫውንም አጓጊ ከሚያረጉት ጉዳዮች አንዱ ነው። አመሰግናለሁ። እንግዲህ ሂሩት ብዙ ዘገባዎችን እንጠብቃለን። በሰላም ደርሰሽ ተመለሽ። አመሰግናለሁ። በኢትዮጵያ ዘመናዊ ሙዚቃ አይነተኛ ሻራን ካሳረፉ አንጋፋው የሙዚቃ ሰዎች አንዱ አለማየሁ ሸቴ ማረፉ ተሰምቷል። የድምጻዊ አለማየሁ ሸቴ ህይወት ያለፈው ትናንት አመሻሽ ከልብ ህመም ጋር ተያይዞ ሆስፒታል በገባ በሰዓታት ውስጥ መሆኑን ዶቼ ቬለ ከበተሰቡ ተረድቷል። ስዩም ጌቱ ከአዲስ አበባ ዝርዝሩን አጠናቅሯል። በኢትዮጵያ ዘመናዊ ሙዚቃ አይነተኛ አሻራን ካሳረፉ አንዱ ይባላል። ተማር ልጄ ስቀሽ አታስቂኝ አዲስ አበባ ቤቴ ማን ይሆን ትልቅ ሰው ምሽቱ ደመቀ የወይን ሀረግቱ የሰው ቤት የሰው ነው ደንዮ ደንባ ተማርከ ያለሽና ወልደሽ ተከናቴ ከበርካታ ዘመን ተሻጋሪ ተወዳጅ ሙዚቃዎቹ ናቸው። ካውራ የኢትዮጵያ ሙዚቀኞች አንዱና ተወዳጅ ድምጻዊ አለማየሁ ሸቴ ትናንትና ሐሴ 27 ቀን 2013 እኩለ ሌሊት ነው በድንገት ማረፉ የተሰማው። የድምጻዊው የቅርብ ወዳጅና የሙያ አጋር ከሆኑት አንዱ ሙዚቀኛ ዳዊት ፍሩ ለዶቼ ቬለ እንዳሉት አለማየሁ ሸቴ የኢትዮጵያን ሙዚቃ ለዓለም አቀፍ አድማጮች ያስተዋወቀ በድምጻዊነትም ብቻ ያልተገደበ የአርት ሰው ነው። አለማየሁ ሸቴ ሁለገብ አርቲስት ነው ነው የምለው። ድምጻዊ ብቻ አይደለም፣ የሙዚቃ ተጫዋች ነው፣ ዜማ ደራሲ ነው፣ ግጥም ደራሲ ነው። ስታይሉ ደግሞ ከማንኛውም የተለየ ስራ የሚሰራ ነው። ስለዚህ አለማየሁ ሸቴ ከነበሩን አንጋፋ ድምጻዎች አንደኛው ነው ማለት ነው። ይችላል እንደሌሎቹ በባህላዊ ሙዚቃ አይደለም ዘፈን የጀመረው፣ በዘመናዊ ሙዚቃ ነው። እንግሊዝኛ ይጫወታል፣ ሱዳንኛ፣ ህንድኛ እና የውጭ ሀገር ሙዚቃዎችን በሙሉ እየዘፈነ አጠቃላይ የሰራቸው ሙዚቃዎች በሙሉ ከዘመኑ ቀደም ያሉ ስራዎችን በመስራት ነው የሚታወቀው። የኢትዮጵያ ሙዚቃ በዘመናዊ መልክ አዘጋጅቶ ለዓለም አቀፍ አድማጮች ብቃት ያለውን ስራ በመስራት ይታወቃል። ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን እንደጀመረ የሚነገርለት አንጋፋው ሙዚቀኛ አለማየሁ ሸቴ በወቅቱ በሚጫወትባቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት እንደነበር የሙያ አጋሮቹ ይመሰክራሉ። በኢትዮጵያ ሙዚቃ አይረሴ ስራን ያኖረ ድምጻዊው ከሶስት ዓመታት ወዲህ በተለያዩ ጊዜያት ስፈትነው የነበረው የልብ ህመም ትናንት አመሻሽ ሆስፒታል ገብተው እኩለ ሌሊት ህይወቱ በተወለደ በ80 ዓመቱ እንዲያልፍ ማስገደዱን ከቤተሰቡ ተረድተናል። ሳይሽ ካሳ እባላለሁ። ያሳደገኝ እሱ ነው ያስተማረኝ። ባለቤቱ ነኝ። የልብ ችግር ቢያዘው ከዛሬ 3-4 ዓመት በፊት ነው ያው እየታከመ ልጆች በአጣሊያን እየታከመ ነው። አሁን የትንፋሽ ማጠር ነው። ትናንትና እስከ 11 ሰዓት ድረስ በረንዳ ቁጭ ብሎ ይጫወት ነበር። ወደ 2 ሰዓት ሲብስበት ሄደ ሆስፒታል። ከዛ በጣም ረድት አልተቻለም፣ አረፈ። ሴሚሲ ነው ያረፈ። የአንጋፋው ሙዚቀኛ ስርዓተ ቀብር የሚያስፈጽም ኮሚቴ የተዋቀረ ሲሆን እሁድ በአዲስ አበባ ቅድስት ስላሴ ካቴድራል ቤተ ክርስቲያን እንደሚፈጸምም በጊዜያዊነት የተያዘ መርሃ ግብር ያሳያል ተብሏልም። ልጆቹ ከጣሊያን ምናምን ስለሚመጡ ሌሎች ሁኔታ ነው የሚወስነው ብለዋል። ኮሚቴው ገና አልገቡም፣ ገና ትኬት ምናምን እያሉ ነው። ምናልባት እሁድ ይሆናል ቀብሩ ነው የሚባል አልተወሰነም ገና። የልጆቹ አመጣጥ ነው የሚወስነው። አሁን ለጊዜው እንግዲህ የቀብሩ ቦታ ለማስፈቀድ ከባህል ሚኒስቴር ጥረት እየተደረገ ነው። ስላሴ ካቴድራል ይሆናል ተብሎ እየታሰበ ነው። ቀኑ ደግሞ የስርዓተ ቀብሩ እሁድ ዕለት ከ5-6 ባለው ጊዜ ይሆናል ተብሎ ነው ቴንታቲቭሊ የተያዘው ፕሮግራም። ሌላው እሁድ ዕለት ጠዋት በብሔራዊ ቲያትር ሽኝት ፕሮግራም ይደረጋል ተብሎም ፕሮግራም ተይዟል። ነገም ጊዜ ስላለን ፋይናል የሆነ ነገር ይገለጻል ብዬ አምናለሁ። በጎርጎሳውያን 2015 በጀርመን ሀገር ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የሙዚቃ ሽልማትን ያገኘው አለማየሁ ሸቴ በቅርቡም በሙዚቃ ዘርፍ ባኖረ ትልቅ ስራ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የህይወት ዘመን እውቅናን ካገኙ አንዱ ነበር። ይሁንና በአለማየሁ ሸቴ ደረጃ ለአገር ውለታን ለዋሉ የጥበብ ሰዎች ከዚህም የላቀ እውቅና እንደሚያሻቸው የሚያነሳው ሙዚቀኛ ዳዊት ፍሩ ለትውልድ የሚተላለፍ ማስታወሻ ማኖር እንደሚገባም ያነሳል። በሱ ደረጃ ያሉ ድምፃውያን ያው እንግዲህ እንደምናየው ከጥላሁን
አሁን ጀምሮ ከህይወት ካለፉ በኋላ ነው ስማቸው የገነነ እና ብዙ ሲወራላቸው ምንም ከዛ በፊት ግን ብዙም ክብር ያልተፈታቸው ነበሩ። ይሄ እንግዲህ አጀማመሩ እኔ እንደምገምተው ለጥበብ ሀገራችን የተሰጠው ቦታ በጣም አነስተኛ ነው። አንጋፋው ድምጻዊ አለማየሁ ሸቴ ትናንት ለሊት እልፈቱ መሰማቱን ተከትለው ፕሬዝዳንት ሳህለ ወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድና በርካታ የመንግስት ባለስልጣናት የሙያ አጋሮቹና አድናቂዎቹ ሀዘናቸውን እየገለጹ ነው። ለዶቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። አድማጮች የምሽቱ የዜናና ዜና መጽሔት ጥንቅር አበቃ። የሰሜን ኢትዮጵያው ጦርነት እየተባባሰና እየተስፋፋ ሄዷል። ህዝቡን ያስጨነቀው በርካታ አልቂትና ጥፋት ያስከተለው ግጭት በሚሊዮን የሚቆጠሩ ህዝቦች ለረሃብ የመዳረጉ ስጋት አይሏል። ከዚህ በተጨማሪም ከ7000 በላይ ትምህርት ቤቶችን እንዳልነበሩ ያደረገው ውጊያ በርካታ ተማሪዎችን ከትምህርት ገበታቸው አፈናቅሏል፣ መምህራንንም ያለ ስራ እንዲቀመጡ አድርጓል። ግጭቱን ለማስቆም የተለያዩ ጥረቶች እየተደረጉ መሆኑ ቢሰማም የኢትዮጵያ መንግስትም ሆነ ህወሓት ቀውሱን በንግግር ለመፍታት ምን ያህል ዝግጁ ናቸው የሚለው አጠያያቂ ሆኗል። የሰሜን ኢትዮጵያው ቀውስ፣ የሰላም ፍላጎትና ፈተናዎቹ በመጪው እሁድ የሚተላለፈው እንወያይ ትኩረት ነው። በውይይቱ ከተነሱት ሐሳቦች ጥቂቱን እንሆ። በየትኛውም ቦታ እንግዲህ ስለ ህዝብ ያገባናልና እንታገላለን የሚሉ ወገኖች ይኖራሉ። ይሄ አሉታዊ ሳምባውንታዊ መልኩ በጎ ጎን ሊኖር ይችላል። ሁሉም ለህዝብ ይታገላሉ ብሎ በሰላማዊ መንገድ የሚታገል ትግል አለ። ከዛም ባለፈ ደግሞ ማስታንስቶ የሚታገሉ ሰዎች ይኖራሉ ወይንም ቡድኖች ይኖራሉ። ነገር ግን ከዚህ ሁሉ በላይ ሰብአዊነትን እንዲያከብሩ፣ ንጹሃንን በፍጹም ኢላማ እንዳያደርጉ፣ እነዚህ ከግብዝነት ወጥተው ያነገቱትን ጠበንጃ ሁሉ ለሰላም ሲሉ አዘግዝቀው በዚህ ተግባር ውስጥ የተሰማሩ ሁሉ ከዚህ ርቀው ልባቸውን ሁሌም ለሰላምና ለእርቅ ተጋደ እንዲሆን ጥሪ ቀርበዋል። በአባሶች ስላልተና አንድ በህዝብ የተመረጠ ፓርላመንት አንድም ሽማቂ ኃይል ወይንም ደግሞ ያፈነገጠ ኃይል ሽብርተኛ ነህ፣ ለሊተኝቱ ያደረ የሚጠብቅህን ሰራዊት በመውጋትህ ጥፋተኛ ነህ፣ ቤት በማቃጠልህ ንጹሃን ገበሬዎችና ህዝብን በመዝረፍህ ሌባ ነህ፣ ወንበዴ ነህ ብሎ ህግን ለማስከበር ማሳደድ በሚያደርግበት ጊዜ ሁለቱን በእኩል ደረጃ ማስቀመጥ ይከብዳል። በዚህ ያለው አስተያየት ይሄ ነው። እና ይሄ በሚበት ጊዜ ምንድን ነው ማን ነው ማንን ነው የሚሸመግለው? በግጭት አፈታት መንገድ የሚባሉትን እንኳን ያለፈ የመጨረሻዎቹ ደረጃ የደረሰና በሁለቱም ተፋላሚ ወገኖች ደግሞ ተስፋ የመቁረጥና ለድርድር ምንም አይነት ተስፋ ያላቸው አይመስሉም። ግጭት አፈታት ዘዴዎች ብንመለከት እንኳን የመጀመሪያው ሁለቱ የግጭት ላይ የፈጠሩ ፓርቲዎች በራሳቸው ተነሳሽነት የሚፈቱበት ዘዴ ሲሆን፣ ሁለተኛው ደግሞ ሚዲሽን የምንለው ሆኖ ሰርድ ፓርቲ በዚህ ግጭት አፈታት ላይ የሚሳተፍበት ነው። እንግዲህ ምናልባት የመጀመሪያው ስቴጅ ያልቋል፣ ሁለተኛውን አማራጭ ሞክረን በሚዲሽን ላይ የሚሳተፉብልን አካሎች ካሉ ይህንን ሀገራችንን ሰላም ለማስጠበቅ መጣር አለብን ማለት ነው። ኢትዮጵያን ማደራደር ያለባት ኢትዮጵያውያን ናቸው። በነገራችን ላይ በኢትዮጵያውያን መካከል ነው እየተካሄደ ያለው፣ ሌላ አይደለም። የውጭ ጠላት የውጭ ምናምን አይደለም። ጠላት እየሆን ያለው እርስ በርሳችን ከመሆኑ አንጻር አሁንም ምርጫው ኢትዮጵያውያን በኢትዮጵያ ጉዳይ እንዲያደራድሩ እንጂ ለእኔ ግብጽ መታ እንድታደራድረኝ አልፈልግም፣ ሱዳን እንድታደራድረኝ አልፈልግም። ለግሌ ነው ምነግርሽ። አድማጮች፣ ሩት መለሰ የመራችሁን ሙሉን ውይይት እሁድ ከአለም ዜና በኋላ ይቀርባል፣ ጠብቁት። ከትግራይ ክልል አንስቶ የአማራና የአፋር ክልሎችን ባዳረሰው ጦርነት በሚሊዮን የሚቆጠር ህዝብ ከቤት ንብረቱ ተፈናቅሏል። የታደለው ወደ ቤተሰብና ዘመድ አዝማድ፣ ሌላው ደግሞ የማያውቀው ቦታ ቀርቷል። በዛሬው ወጣቶች ዓለም ዝግጅት ያነጋገርናቸው ወጣት ተፈናቃዮች እንደገለጹልን የጦርነት ሰለባ እንሆናለን ብለው አስበው አያውቁም። ይሁንና በድንገት ቤታቸውን ለቀው ተሰደዋል። ልደት አበበ በስልክ አነጋግራቸዋለች። ወጣቶች ዓለም ፋንታ ማየት ያለሞርቅና ሌሎች ሁለት ሴቶች ጦርነት ያስተዋወቃቸው የጋይንት ወረዳ ነዋሪዎች ናቸው። ይኖሩበት ከነበረው የደቡብ ጎንደር ወረዳ ተፈናቅለው በአሁኑ ሰዓት በአንዲት ገጠራማ መንደር ውስጥ ይገኛሉ። ይህም የትግራይ ታጣቂዎች ጥቃትና ዘረፋን ሸሸት ነው ትላለች በቅርቡ ሴት ልጅ የተገላገለችው ፋንታ። ያላሰብነው ሁኔታ ነው። እኛም ከቤታችን ወጣለን ብለን አላሰብነውም።
ለለት ቀለብ ክረምት ነው አሁን በእኛ ሰዓት ክረምት ነው ለሃሴ ወራት ነው ይሄ ችግር የሚያመጣው ደግሞ ለሃሴ ሰባት ነው አርማጭሆ እንትና ጨዋጨሆ መድኃኔዓለም የሚባል ቦታ ነው ዘይት ውስጥ ማለት ነው ቤተክርስቲያኗን ተምታለች አሁን በይሰሞን ቤተክርስቲያን የለም ወደ ግራሳኝም እንደዚሁ መድኃኔዓለም የሚባል ቤተክርስቲያን ተመቷል እሱም ከጥቅም ውጭ ነው የሰው ልጅ የሚባል በአጠቃላይ የለም በተለይ ወንድ ልጅ በተለይ የለም ለቀንደብሽ አትፈጥሙ ይሄ እሱን ይበላሉ እቃ ካለቀው ትርብር አርገው ስለሚሄዱት እና እኔ ደግሞ ነፍሰጡር ነበርኩ በሰዓቱ ሐኪም የሚባል የለም ላልስራ ቦታ ላይ ነው ወደድኩት አሁን ለምሳሌ ሪጀት ሰውን በስርዓት ስላልተቆረጠ እንድርቶ በጣም እጥረት ላይ ነው ያለው ስንት ጊዜ ሆነሽ ማለት ነው ከወለድሽ ካወልደኩኝ ዛሬ 15 ቀኔ ነው እንግዲህ እንደተረዳሁት ከሆነ ተፈናቅለሽ መንገድ ላይ ነበርሽ ይሄ ነገር ሲፈጠር ማን አዋለደሽ በቃ ያዋለደኝ አብረውኝ እንደ እኔ ሸሹ ሰዎች ናቸው ዝም ብለው በልምድ ነው ዝም ያዋለደኝ እንጂ በቃ ዋናው እግዚአብሔር ነው ብያለሁ እግዚአብሔር ነው ፈጣሪ ነው ከምንም በላይ እንጂ እዛ ሰዎች ልምድ ኑሯቸው አዋልደው ማውቀው አይደለም ሌላዋ ተፈናቃይ ማየት ሁለት ልጆች አሏት 25 አመቷ ነው በዘንድሮ ተገጠመን ችግር ያው እንግዲህ የትግራይ ወታደሮች ያው ከአማራ ወታደሮች ጋር ግጭት በመፍጠር እና ያው በፈጠረው ችግር የተነሳ ድንገት ያው እኛ እንቸነፋለን ወይም ይመጡብና ብለን ሳናስበው በአጋጠመን ችግር ሳናስበው ያው በቃ በመደንገጥ ወጥተን ድንገት ያው ሁላችንም በየቦታው እንትናል የት ነው የምታድሩት ማንም ከለላ የሚሰጣችሁ አሁን ያው ነው ለለቱ ያው ትንሽ ያው በር ምንም የበጃችን ይዘን የወጣናል ብር ነገር እሱን ይዘን በመውጣት ያው አንደነገ የሚገዙ ነገሮች ያን እየተቀበለ ያለ ነው በጊዜው ጥራለው እንደውም በክረምት የሚዘጋጅ ነገር ነው የምግብህን የሚዘጋ የክረምትን ያው ተሰነ ይወጣል የተወሰነ ግን ያው ለለቱ አለ አይደለ በቃ አንድ ቀን ተወለደ የሚያልቅ እየመሰለን ያው የተመሰለ ተወሰነ ይዘን ይሄድናል ይዘን የሚወጣ ሰው አለ እና ከዛ አንጻር ነው እና የታራላችሁ እናድራውና ያው እንግዲህ ዙሮ ካደን በከተፈደረበት ቤት እንደገና ደግሞ በምንም ያለ ሰው አለ ከዘመድ የተጠገመለ ከባደም እንደዚህ ከዘመድ እንደዚህ በቃ ካንደኛው ዝናይ ዘመድ ነው ካንደኛው ዘመድ ዘመድ የሚሄድ የተደረበ ሰው አለ እንደዚህ ካንድ ቤት ከሁለት እስከ ሶስት ቤት ምናምን የተደራረበ አለ ባለቤትሽ እስቴት አለ ባለቤቴ አሁን የለም ወዴት ያው በስልክ ምናምን ነገር ነው አንዳንዴ እንደምንለው ያለበትን ያው ሌላ ቦታ ነው የሄደ ዙሮ ወደ ውጭ እንደወጣ ነው በቃ እንዳደነግጥ ብሎ ወደ ዝምሮታ ልኝለኛ ምትም ይለኛ ዝሮ ውጭ ሆኜ እንደወጣ አናውቀው ማለት ለውትድርና ሄዷል አዎ የዓለም ወርቅ 16 አመቷ ነው የ10ኛ ክፍል ተማሪ ናት አሁን ባለው ሁኔታ የሚመጣው አመት ወደ ትምህርት ቤት መመለስ መቻል ያጠራጥራል ምክንያቱም እሷም ጦርነቱን ሸሽታ ተማርበት ከነበረው የጋይንት ወረዳ ተፈናቅላለች ቤተሰቦቿ የሚኖሩት ሌላ አካባቢ ነው ስለዚህ ሳህልን ማንም ወቃቀ ነው ላይ ይወጣ ነው ከበር ምናው እየጣለ ነበር ለታችን ነው ወጣ በጣም አስቸጋሪ ነበር እዚህ ላይ ታዘው የትምህርት የተማሩት ታዘው ነበር ግን ራሴ ነው ዝም ብዬ ነፍሴ ነው ዝም ብዬ ወጣው መንገድ ላይ ስትሻሹ አብሯችሁ ወንዶች ነበሩ ወይስ ሴቶች ብቻችሁ ሆናችሁ ነበር ስትጓዙ የነበረው? አይ ወንዶች ታልኩት ነው ሩቆ ያመለጡት ወደ ወጥቶ ነው ምናምን ልጆች ሴቶች ያነበረ ያለው ያካት ነው ስትፈናቀሉ እናንተ አምስታችሁ አንድ ላይ ነበራችሁ ወይስ በጣም ብዙ ሰው ነው ከአካባቢው ተፈናቅሎ የሸሸው? አጋጣሚ ተገራይተን ነው እንጂ አጋጣሚ ምንም ያለ ሰፈራችን ነው ስለዚህ ያው ስትፈናቀሉ ነው የተሰባሰባችሁት እንጂ አትተዋወቁም ነበር? አዎ አገደ ተፈናቃዮቹ ራሳቸውን ጦርነት ካለበት ቦታ ያሸሹ እንጂ ኑሯቸውን እንዴት እንደሚገፉ አያውቁም አራሶቹ እናቶች ከፍተኛ ችግር ላይ እንደሆኑ ነው ፋንታይም ተናገረው አገዳኔ አንዲት እንደኔ አሁን ለሰጥር ነበረች እና ከመንገር ላይ ራሱ በብርጭቅ እንደያዘ ተለቆረጡ ሆስፒታል ተበለ ማለት ነው የኔ ደግሞ የደሙ ለራንቶ ወጣቱ ትክክል ከዚህ ከሪት ያለውን ቆረጥና ከያኛውን ደሞ ከሪት ያለው አልቆረጥ ማይ ሆነ ተጠናነቅ ነው ነገር ምንድነው ማለት የማጠጋ ሳሙና የለን ራስ የምጠጣው ምግብ ይዝምዛለው የለኝን ዛሬ ራስ ለራስ የለን ልጅት ዛሬ ራስ ሳጣባት ከራስ ከመቀደና አንስቶ ዛፋራ አጣጣው ቢይዛን ጫዋ ያረኩበት ሳታ ለራስ
ፈንታ እንደገለጸችልን የስልክ ባትሪ ለመሙላት ራሱ ችግር ነው መብራት ያለበት ቦታ ሄደውና ለምነው ስለሆነ ያላቸውን ብቻኛ ስልክ የሚሞሉት ሲጠቀሙም እየቆጠቡ ነው ብዙም ሳይቆይ ከዶች ቨለ ጋር የነበራቸው የስልክ ግንኙነት ተቋረጠ መልሰን ለናገኛቸው አልቻልንም ከዚህ በፊት ግን ወጣት ማየት ትልቁ ምኞቷን ገልጻ ነበር በቃ ሀገር ተረጋግቶ ሰላም ተጥሮ በእያለ በየታችን ሆነን ያገኘነውን እየሰራን በቃ ልጆችን ማሳደግ ነው የምፈልግ ለወጣቱ የቤንት ወጣት ሲያልቅ ነው ተስፋ ቆርጠው ሁሉም ሰው ሊወጣ የቻለው እንጂ ከዛ በፊት ጦርነቱን ለሶስተን ያህል ይታታል እርዳታ ደግሞ ወይም በቃ ለሚል አስተሳሰብ የለንም በዛሬው የወጣቶች ዓለም ዝግጅት ያነጋገርናቸው ወጣቶች ከአፋር ክልል የተሰደዱ ናቸው። በአሁኑ ሰዓት ቤተሰቦቻቸው ወደሚኖሩበት ደቡብ ወሎ ወረባቦ ወረዳ ተሰደው ይገኛሉ። የ25 ዓመቱ መሐመድ ነጋዴ ነበር። ሱቁንም ሰራው በበዓል የአረፋ አገረምን በቃ በለበስ ነው ብቻ ነው የወጣነው ምንም ነገር ያነሳ ነው የለም። አንዲትም ነገር የሰጠነው ነገር የለም ሽግሩ ተፈጸመ። በለበስ ነው ልብስ ብቻ ነው የመጣነው ምንም ነገር ያነሳ ነገር የለም። ምንድነው በትክክል የደረሰው ማለት ማመቱ ምን አደረገ እሱን ብታብራራል? ያው ማቱ ጁንዳዎች ሲመጡ በቃኛ ህይወታችን ለማውጣት በሩጥ ነው ወጣን። ያ ማለት ቶሎ ወጣን ገጦሩ ሲጀምር ሲተኩስ ዳንሊግ ሲት ምንም ተላክ ቶሎ ብለን እናስራ ሯችንን አወጣን። ከዚህ አካባቢ የተፈናቀለችው ሌላዋ ወጣት 21 አመቷ ነው። ኮንድሟ ጋር ምግብ ቤት ውስጥ አብረው ይሰሩ ነበር። ሲገጠምን ችግር ወለው እየተፈጠረው ማለት ነው። የለት ጉርስ ልጅ ነው ግን ከዛ ስንቀራሱ ብቻ ካቆይተን አንድ ቀን አድርምና ምን መልስ አይነት ነገርጣን ያው በዛው አልቀጠለም ወደ ረባቦ መጣን ወረባቦ ቤት ሰርተን ኖር ወረባቦ ላይ አረፈ ግን ብዙ ቤት ሰበረለው በቃ ምንም መጠጊያ አይደለም ብዙ ሰው አለ። እስቲ እንደው ግለጪልኝ ምን ያህል ጊዜ ፈጀባችሁ ከአለሌ ካፋር ክልል ወደ ወረባቦ ለመሄድ? ከአለሊ ያው ሴቶቹ ትንሽ ቀደም ብለው ሁለት ቀን ምናምን ቆይተን የገባነው ወንዶቹ ያው ትንሽ በኋላ ዘገዩ። ከዛ በኋላ ወንዶቹ በግራቸው ነው ከአለሊ ከሚባለው ጭፍራ ድረስ በግራቸው ነው ወጡት። እኛ ያው ትንሽ ሁለት ቀን ምናምን አድረን የትራንስፖርት ችግር ስለነበር ግርግር ስለነበረ በባጃጅም ኮንትራክትም እየተከፈል ይመጣል። ልጅ አለሽ? ልጅ የለኝም ማለት ይቻላል። ያሲን 30 አመቱ ነው። በጦርነት ምክንያት ወደ ወረባቦ ወረዳ ከመፈናቀሉ በፊት ሱቅ ውስጥ ይሰራ ነበር። ከኛ አራት ብሎ 130 ኪሎ ሜትር ምርቅ አውራ ምትባል አካባቢ ይደርሱ እኛ ዘንድ ይመጣሉ ብለን አላሰብን ነበር። ሁሉም መከላከያ ሲገባ ያው እኛ ዘንድ እንደርሳል መሰለን ነበር። ሁለተኛው ቀን እኛ ዘንድ መጥተው ሲያጠምዱ አዳራቸውን ለልክ ጀመሩ ተኩስ። ምንም ያዝነው ነገር የለም ንብረታችን ሁሉም እዛው ቀርቶብናል። ከዛ የመጣ ነው። እንዴት ነበር ጉዟችሁ ወደ ወረባቦ ስትሄዱ የነበረው ሁኔታ? ሴቶች ነበሩ ልጆች ነበሩ? ያው እዛው ሀገራችን አርገናል ዙሩ ዙሩ ያው ሀገራችን ተወልጃችን ወረባቦ እንዲሆን ወልድን እንትን መኖሪያ አዝነው አፋር ክልል እዛች እዋ የምትባለው ሀገር ላይ ነው ያለነው። እና ያው ልጅ ሁሉም ተፈናቅለን ነው የመጣነው። አንድ ላይ ልብስ እንኳን አላዝንም ጭራሽ ምን ልብስ ድንገት አጋጣሚ ነው የመጡት። ለልክ ስምንት ሰዓት ወጣን። ጧት እኛ አለንበት ከተማ ጨበጣ ውጊያ ተጀምሯል። በቃ መከላከያና ጁንታ። ያሲንና ቤተሰቡ ተፈናቅለው ወደ ወረባቦ ከሄዱ አንድ ወር ተኩል እንዳለፋቸው ይናገራሉ። እስካሁን ከቤተሰቡ ውጪ ምንም አይነት እርዳታ እንዳላገኙም ነው የሚናገሩት። እኛ ቤተሰብ ላይ ነው ያለነው። ብዙ ወንድሞቻችን አሉ ማቃችን እናቃቸው የተሰደዱ መጠጊያ የሌላቸው እነሱ ነው። ለጊዜው እንኳን መንግስት ቢያቸው የእርዳታ ድርጅት ቢጠይቃቸው ደስ የሚል ነገር ነው። ተፈናቀሉ ብዙ አሉ። እዛም መጠንግር የጠየቀንም ሰው የለም። ተፈናቅላቸዋል ምናምን ብሎ የጠየቀንም ጥያቄ ያደረግልን ሰው የለም። ብቻ ያው ቤተሰብ ጋር ያለን ቤተሰብ እናፈናቅል እየገዳን ነው አሁን ያለነው። መንግስትም አላየንም ይላሉ። በጦርነት ምክንያት ከአፋርና ከአማራ ክልል የተፈናቀሉት ጥቂት ወጣቶች። ለዝግጅቱ ልደት አበበ ነኝ። ጤና ይስጥልኝ አድማጮች። ከዕለት አርብ የመጨረሻ መሰናዶ ላይ ደርሰናል። የማህበራዊ መገናኛ ዘዴዎች ቅኝት ለዛሬ አዜብ ታደሰ አጠናቅራዋለች። የማህበራዊ መገናኛ ዘዴዎች ቅኝት
ጤና ይስጥልኝ እንደምን አመሻችሁ በዛሬው የማህበራዊ መገናኛ ዘዴዎች ቅኝት 3 ርዕሶችን መርጠናል በኢትዮጵያ በተለይም ከቅርብ ጊዜያት ወዲህ ባስ ብሎ እየተስተዋለ ለመጣው የኑሮ ውድነት የተለያዩ ምክንያቶች ይሰጣሉ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በየአካባቢው እየተፈጠሩ ያሉት ግጭቶች የሚፈጥሩት አለመረጋጋቶች ተጠቃሾች ናቸው የአዲስ አበባ ከተማ አስተዳደር በከተማዋ በቀጣይ 3 ወራት የቤት ክራይ ዋጋን መጨመረንም ሆነ ተከራይን ቤት ማስለቀቅ የሚከለክል ደንብ ተግባራዊ ማድረግ መጀመሩ ሰሞኑን ጎልተው ከወጡ ክንውኖች አንዱ ነው። ፋሲካ ቦልካ የተሰኙ የፌስቡክ ተከታታይ ህዝባችንን ከስግብግቦች ለመታደግ ከሚሰሩ ተግባራት መካከል ይህ ቀዳሚ መሆኑ ይበል ያሰኛል። ግን እጅግ ብዙ ተግባራት ይቀራሉ ሲሉ አስተያየታቸውን አስቀምጠዋል። መንግስት ነጻ ገበያ ፖሊሲ አራምዳለሁ ካለ በኋላ ጨምሩ አጨምሩ ብሎ ማለት አይጠቅምም የሚሉት ሮብሰን መገርሳ ናቸው። እንደ ሮብሰን መገርሳ ሁሉ ማርያማዊት የሰው ዘር የተባሉ የፌስቡክ ተጠቃሚ አስተያየታቸውን ዘርዘር አድርገው አስቀምጠዋል። የቤት ክራይ ለሶስት ወራት አለመጨመር የሚለው ዘላቂ መፍትሄ አያመጣም። ከዚህ ይልቅ አስተዳደሩ ያለው አማራጭ አለ። ለምሳሌ ከ70 ቢሊዮን ብር በላይ ወጪ ወጥቶባቸው ግንባታቸው ከፊል ተጠናቀው በመሰረተ ልማት አለመሟላት ምክንያት ሰው አልባ ሆነው የተቀመጡ ከ90 ሺህ በላይ የ20 80 እና 40 60 የጋራ መኖሪያ ቤቶች በቦሌ አራብሳ ሳይት እና በኩዩ ፈጩ ሳይት ይገኛሉ። እነዚህ ቤቶች መሰረተ ልማቱን በጊዜያዊነት መፍትሄ ትኩረት ተሰጥቶት ሰው እንዲገባበት ቢደረግ ከ200 ሺህ በላይ የነዋሪዎችን ችግር ከመቅረፉም በላይ እየታየ ያለውን የቤት ክራይ ጭማሪ ሁነኛ ማስተጋሻ ነበር። ይሁን እንጂ የከተማ አስተዳደሩ አመራሮች ዘላቂ መፍትሄ እንዲመጣ እንደማይፈልጉ በተለያየ አጋጣሚ ለመታዘብ ችለናል። ለዚህ ዋነኛው ምክንያት በዚህ ቢሮክራሲ በብዛት አሰራር የግል ጥቅማቸው የሚነካ አመራሮች እንዳሉበት ለመታዘብ ችለናል። ስለዚህ የቤት ክራይ ዋጋ ጭማሪ ክልከላ ገደብ ለማስመሰል ካልሆነ በቀር መፍትሄ አያመጣም። መፍትሄው ለሁሉም ሰው ግልጽ ነው። አቅርቦት መጨመር ነው ብለዋል። ዳግማዊት ተሰማ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ ያኔ ደርግ 7 እንቁላልን በስሙኒ ሽጦ ብሎ አውጆ ነበር ሲሉ አስተያየታቸውን ይጀምራሉ። ደርግ 7 እንቁላልን በስሙኒ ሽጦ ብሎ አውጆ ነበር። ይህንን የሰማ ሸማች ገበያ ወጥቶ በስሙኒ ወይም በ25 ሳንቲም ሊገዛ ሲጠይቅ ነጋዴው ምን ቢመልስለት ጥሩ ነው? አይ እሱን ቁላል የለንም የደርግ ዶሮ ስታሽካካ ብቅ በላለው። ያሁኑ አዋጅ ይህንን ነው ያስተዋወሰኝ። ለችግራችን ትክክለኛ መፍትሄ ከመሻት ይልቅ ዙሪያ ገባውን እንዳከራለን ሲሉ አስተያየታቸውን አስቀምጠዋል። ሸዋዬ ሸዋ የተባሉ የፌስቡክ ተከታታይ እባካችሁ ተውኩን ይላሉ በአስተያየታቸው መጀመሪያ ባትነካኩን ይሻል ነበር። ከ90 ቀናት በኋላ አከራዮቻችን እልሃቸው ነው የሚወጡብን። ከዚህ በፊት 350 ብር የነበረውን ዘይት ነካክታችሁ ይሄው 700 ብር አስገቡት። ዘላቂ መፍትሄ ላታመጡ አትነካኩን እባካችሁ ሲሉ ተማጽኖ አስተያየታቸውን ደምድመዋል። ሩታ አርሴናል የተባሉ የፌስቡክ ተጠቃሚ አስተያየታቸውን በቀጥታ ለአከራዮች ያስቀመጡ ይመስላል። ውሳኔው በጣም ጥሩ ነው። ነገር ግን አዲስ አበባ ውስጥ ያሉ የቤት ባለቤቶች ጉዳይ በጣም ፍትህ አልባ ነው። ኩሽና የምትመስል ቤት 1000 ብር እያሉ በዚያ ላይ የውሃ ክፍሉ የመብራት ክፍሉ እያሉ ደሃውን ያስጨንቃሉ። ምስኪኑ ህዝብ የት ሄዶ ይኖር ነው የምትሉት? አከራዮች ሞት እንዳላትርሱ ብለዋል። ቀጣዮቹ አስተያየቶች ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ በሩዋንዳ የሁለት ቀናት ይፋዊ የስራ ጉብኝት ማካሄዳቸውን ያሳያል። ጠቅላይ ሚኒስትር አብይ አህመድ ሩዋንዳ ከፕሬዝዳንት ፖል ካጋሜ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ጠቃሚ ውይይት ማድረጋቸውን በትዊተር ላይ ጽፈዋል። ጠቅላይ ሚኒስትሩ ወደ ሩዋንዳ ከማቅናታቸው በፊት በኢንቴቤ ቤተ መንግስት ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር ተገናኝተው መወያየታቸውም ተመልክቷል። ለም ኢትዮጵያ የተባሉ የፌስቡክ ተከታታይ እኚህ የሩዋንዳ ፕሬዝዳንት ወደ ኢትዮጵያ ቢመጡና የዘር ክፍፍል አደገኛነትን ለኢትዮጵያውያን ቢነግሩ ጥሩ ነበር። እኛ አጥተነው ሳይሆን ከሌላ ሰው ስንሰማ ትንሽ የሚከብደን ከሆነ ብዬ ነው። ሀዋ ሀዋ የተባሉ የፌስቡክ ተከታታይ ህዝባችን እያለቀ አንተ ብዙ ቦታ ጎብኝተህ ትሄዳለህ፣ ግን ለምንድን ነው የወሎ ህዝብ የሚያልቀው? ስራህንና ኃላፊነትን
ረሳውኩ አብይ አህመድ አላንፍራ ህዝባችን አለቀ ዝም አትበል መላፍጠር ሲሉ አስተያየታቸውን አስቀምጠዋል። አብቹ አይዞን ለባንዳው ራስ መታት ለኢትዮጵያውያን ደግሞ አንጀት አርስ የሆነ ተግባራንን እየሰራህ ነው የኢትዮጵያ አምላክ ካንተ ጋር ይሁን ሲሉ አስተያየታቸውን ያስቀመጡት አማራ አያና ናቸው። ታሪክ ሰው የተባሉ ተከታታይ ደግሞ እናንተ እኛ ይናፍቀን ወሬ ጁንታውን ጨረሰን እንጂ የአብይ ጉብኝት አይደለም ሲሉ አስተያየታቸውን አስቀምጠዋል። ኢትዮጵያን ያመሰበ በሚገኘው የሀገሪቱ ሰሜናዊ ክፍል ጦርነት ቁጥራቸው በውል ያልታወቀ ሰዎች ሞተዋል። ብዙዎችም ያካል ጉዳት ሰለባዎች ሆነዋል። በጦርነቱ ከደረሰው የሰብአዊ መብት ጥሰቶች ባለፈ የሀብትና ንብረት ውድመትም ተከስቷል። የመንግስትና የግል ተቋማት መውደማቸው ታይቷል። የትምህርት ሚኒስቴር እንደሚለው በትግራይ በአፋርና በአማራ ክልሎች ከ7000 በላይ ትምህርት ቤቶች በከፊል ወይም ሙሉ በሙሉ ወድመዋል። ትምህርት ቤቶችን ማውደም ኢትዮጵያ የምትከተለውን ባህላዊና መንፈሳዊ እሴቶችን ያልተቀበለ የትምህርት ስርዓት ውጤትም ነው ሲሉ አስተያየታቸውን የሰጡ ጥቂቶች አይደሉም። አህመድ ግራን የተባሉ የፌስቡክ ተከታታይ የጦርነት ውጤቱ ይህ ነው፣ አሁንም በጦርነት እንቀጥላለን ካለን ውድመቱም እየጨመረ ይመጣል። ስለዚህ መፍትሄው ጦርነቱን ማቆምና በጠረጴዛ ዙሪያ ችግራችንን መፍታት አለብን ብለዋል። እማተኩር የማርያም ልጅ የተባሉ የፌስቡክ ተከታታይ የዚህ ሁሉ ትምህርት ቤት ውድመት ጁንታው ሳይሆን ተጠያቂው መንግስት ነው፣ ምክንያቱም አጥፊዎችን እሽሩሩ ያለ ርምጃ አለመወሰዱ ነው። ያማራና የአፋር ክልል ልጆች እንዳይወጡ እንዳይማሩ ተደርጎ የተሰራ ሴራ ነው ሲሉ አስተያየታቸውን ይደመድማሉ። ዘገባው አልገባኝም ሲሉ በጥያቄ አስተያየታቸውን የሚጀምሩት መብራቱ ደረሰ እና ጦርነት ተጨማሪ ትምህርት ቤት ይገነባልናል ብላችሁ ጠብቃችሁ ነበር? ጥያቄያቸውን ይደመድማሉ። አድማጮች አሁን በማህበራዊ መገናኛ ዘዴዎች ላይ ገንቢ ወይም ስርዓቱን የጠበቀ ነቀፌታ አስተያየቶችን ማግኘት እጅግ ከብዷል። ዘለፋ ስድብ ይበዛዋል። የማህበራዊ መገናኛ ዘዴዎች ሐሳብን ለማንሸራሸር መረጃ ለመለዋወጥ ብሎም ገንቢ አስተያየቶች የሚቀመጡበት ቢሆን ማህበረሰቡ ሊማርባቸው ይችላል የሚል አስተያየት አለን። ለዛሬው ይሄው ነበር። አዚብ ታደሰ ነኝ። ጤና ይስጥልኝ። አድማጮች ለተአርብ ነሐሴ 28 ቀን 2013 ዓ.ም ምረት ጠቅላላ ስርጭታችን በዚሁ አበቃ። የተወዳጁ ድምጻዊ አለማየሁ ሸቴን ነፍስ ይማር ለወዳጅ ዘመድ አድናቂዎቹም መጽናናት ይስጥልን እያልኩ